ሰላም ሰላም ውድ የኬቲዩብ ተከታታዮች፣ ዛሬ በዚህ ቪዲዮ በአማካኝ በቀን ውስጥ 2 ሊትር ውሃ ስንጠጣ የምናገኛቸውን ጥቅሞች ይዤላችሁ ቀርቤያለሁ። ከትምህርቶቹ ጋር አብራችሁኝ ሁኑ። በቀን ውስጥ በአማካኝ 2 ሊትር ውሃ ስንጠጣ we got strength and muscle። እንደ ሳይንሳዊ ጥናት ከሆነ 2 ሊትር ውሃ በቀን መጠጣት ጥንካሬያችንን ይጨምራል። ስፖርታዊ እንቅስቃሴ የሚሰሩ ሰዎች ውሃን አብዝተው ቢጠጡ የሰውነት ጡንቻቸው በፍጥነት ይገነባል። ስፖርት የምትሰሩ ሰዎች ካላችሁ ውሃን አብዝቶ መጠጣት ብቻ ሳይሆን የተመጣጠነ ምግብ መመገብና በቂ እንቅልፍ ማግኘት የሰውነታችሁን ግንባታ እንደሚያፋጥነው ልብ ልትሉ ይገባል። 2 ሊትርና ከዛ በላይ ውሃ ስንጠጣ በሰውነታችን ውስጥ በቂ ውሃ ይኖራል። በሰውነታችን ውስጥ በቂ የውሃ መጠን ካለ ደግሞ it improved our strengths up to 19%. ከዚህ በፊት በነበረን ጥንካሬ ላይ በ19% ጥንካሬያችንን እንጨምራለን ማለት ነው። ይህ ማለት 100 ኪሎ ግራም ማንሳት የምንችል ጥንካሬ ቢኖረን በቂ ውሃ እየጠጣን ስንቆይና የሰውነታችን የውሃ መጠን የተስተካከለ ሲሆን ጥንካሬያችን በ19% አድጎ 119 ኪሎ ግራምን ማንሳት የምንችል እንሆናለን ማለት ነው። በቂ ውሃ በየለቱ በመጠጣት ጥንካሬያችሁን በመጨመር በምትሰሩት ሥራ ውጤታማ መሆን ትችላላችሁ። ሁለተኛ it increased our brain power። 2 ሊትር ውሃ በአማካይ በቀን ውስጥ መጠጣት የአእምሮአችንን አቅም ያሳድገዋል። የአእምሮአችን አቅም ሲያድግ ዩኒቨርሲቲና ኮሌጅ ገብቶ መማር ለኛ ቀላል ይሆናል። ዩኒቨርሲቲና ኮሌጅ ገብቶ ኮርሶችን ተምሮ ለማጠናቀቅ አእምሮአችን በአግባቡ መስራትና ማደግ ይኖርበታል። ለአንዳንድ ሰዎች it is too hard ምክንያቱም ለረጅም ጊዜያት አእምሮአቸውን ለማሳደግና የትኩረት አቅማቸውን ለማሻሻል የጥናት ተግባራቸውን ለመልመድ ምንም አይነት ነገርን ስላላደረጉ ነው። በቂ ውሃ ስትጠጡ አእምሮአችሁ በፍጥነት ያደገ ይመጣል። በአማካኝ 2 ሊትር ውሃ በመጠጣት አእምሮአችሁ ለእድገት የሚያስፈልገውን ውሃ ልታቀርቡለት ይገባል። ምክንያቱም 80% የሚሆነው አእምሮአችን የተሰራው ከውሃ ስለሆነ ነው። ሌላው በቂ ውሃ በየለቱ ስትጠጡ ራስ ምታት ሙሉ ለሙሉ ከናንተ ይጠፋል። ራስ ምታትን ለመከላከልና የአእምሮ አቅምን ለመጨመር በቂ ውሃ በየለቱ ጠጡ። ሶስተኛ 2 ሊትር ውሃ በየለቱ በአማካኝ ስትጠጡ you have clear skin። በቂ ውሃ ባለመጠጣታችን ምክንያት ቆዳችን ላይ የሚወጡና ውበትን የሚያበላሹ ነገሮች አሉ። ከነዚህ የቆዳ ጠንቆች መካከል አንዱ አክኒ ወይም ደግሞ ብጉር ነው። ብጉርን ለመከላከል በደንብ መታጠብ፣ ጣፋጭ ነገርን መቀነስ፣ ቅባት የበዛበት ምግብን ማቆም፣ መጽሐፍ በማንበብ ጭንቀትን ማስወገድ አስፈላጊ ቢሆንም በቂ ውሃ መጠጣት ሌላው ግሩም መፍትሄ ነው። በየቀኑ በቂ ውሃ ስትጠጡ ፊታችሁ ላይ የሚወጡ ብጉሮች ይጠፋሉ። የሰውነታችሁ ቆዳ ጤነኛና የተስተካከለ ውበቱን የጠበቀ ይሆናል። ስለዚህ በቂ ውሃ በመጠጣት ቆዳችሁ ጥርት ያለ እንዲሆንና ጤነኛ እንዲሆን ልታደርጉ ይገባል። አራተኛ the energy boost። እስቲ አንድ ቀላል ጥያቄ ልጠይቃችሁ። Do you get tired a lot? ብዙ ጊዜ በተደጋጋሚ ድካም ይሰማችኋል? ወል መልሳችሁ አዎ ይሰማኛል ከሆነ በቃ በቂ ውሃ ሰውነታችሁ ውስጥ የለም ማለት ነው። አንዳንድ ሰዎች ከድካማቸው ነፃ ለመውጣት ብዙ ቡና ይጠጣሉ። ብዙ ቡና በመጠጣታቸው ምክንያት ለሆድ ድርቀት ሲጋለጡ ይስተዋላል። ምክንያቱም ቡና በውስጡ ካፌን የተባለ ንጥረ ነገር ስላለ እሱ ንጥረ ነገር ደግሞ ለሆድ ድርቀት ስለሚጋለጣቸው ነው። እናንተ የሆድ ድርቀትን ለማሻሻልና የሰውነት ኃይላችሁን ለመጨመር ቡና መጠጣታችሁን ቀንሳችሁ ብዙ ውሃ ጠጡ። ብዙ ውሃ ስትጠጡ የሰውነታችሁ ንቃትና ኃይል ይመለሳል። ውስጣችሁ በከፍተኛ ኃይል ይሞላል። ደስተኛና ቀልጣፋ ትሆናላችሁ። አምስተኛ በቂ ውሃ በየለቱ የመጠጣት ሌላው ጥቅም hangover prevention የተሰኘው ነው። እንግዲህ በህይወታችሁ ሙሉ ለሙሉ የአልኮል መጠጥ ባትጠጡና የአልኮል መጠጥ የደረሰበት ባትደርሱ መልካም ነው። ነገር ግን አንዳንድ ሰዎች አልኮል የመጠጣትና ከጓደኞቻቸው ጋር የመዝናናት አባዜ ስላለባቸው ይህንን የውሃ ጥቅም ማወቅ ይኖርባቸዋል። አልኮል የሚጠጣ ሰው ውሃን አብዝቶ ቢጠጣ it prevents hangover። ብዙ ውሃ መጠጣት በአልኮል አማካኝነት የሚከሰተውን hangover ለመከላከል ያስችለዋል። አልኮል በሰውነት ላይ የሚያደርሰውን ችግር ለመከላከል ውሃ በብዛት መጠጣት ጥሩ መፍትሄ ነው። ይሄ ደግሞ በተለያዩ የጤና ባለሙያዎች በመላው ዓለም አልኮል ለሚጠጡ ሰዎች የሚሰጥ ምክር ነው።
The best way to avoid hangover is to moderate your drinking and have water between alcoholic beverages. የአልኮል መጠጦችን በመጠኑ መጠጣትና በየመሃሉ ውሃን መጠጣት ሃንጎቨርን የማስወገጃ ጥሩ መንገድ እንደሆነ የጤና ባለሙያዎች ይመክራሉ። ስድስተኛ ክሊንቲዝ በየለቱ በአማካኝ 2 ሊትር ውሃ መጠጣት ጥርሳችን ጽዱና ጤነኛ እንዲሆን ያደርጋል። በማህበረሰባችን ውስጥ እንደ ትልቁ በት ከሚወሰድ ነገር ማከል አንዱ ጤነኛና ጽድት ያለ ጥርስ ነው። ጤነኛና ጽድት ያለ ጥርስ እንዲኖራችሁ በቀን ሁለቴ በትንሹ በጥርስ ቡሩሽና በሳሙና ጥርስን ማጽዳት አስፈላጊ ቢሆንም ውሃ በመጠጣት ጽዳቱን እንዲጠብቅ ማድረግ ግን ትችላላችሁ። ውሃ ፍሎራይድ የሚባል ንጥረ ነገር በውስጡ ስላለው አብዝተን በመንጠጣበት ሰዓት ጥርሳችንን የማጽዳት ስራ ይሰራል። በአፉ ውስጥ የሚጠራቀሙ ቅሪተ ምጥቦ ምግቦችን ሙልጭ አድርጎ ያጥባል። ባክቴሪያ እንዳይራባ አካባቢውን ያጸዳል። ቀደም ሲል እንደተናገርኩት በቀን 2 ጊዜ ጧትና ማታ ጥርስን መቦረሽና በቂ ውሃን በመጠጣት የጥርሳችሁን ውበት ጠብቁ። ይሄንን ቪዲዮ ስለተከታተላችሁ እጅግ አርጌ አመሰግናችኋለሁ። እንግዳ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። ቪዲዮውን ከወደዳችሁት ላይክ እና ሼር በማድረግ ለሌሎች አጋሩ። ጥያቄና አስተያየት ካላችሁ ኮሜንቱ ላይ ጻፉልኝ። በጣም አድርጌ ወዳችኋለሁ። በሌላ ቪዲዮ እስከማገኛችሁ አብሬያችሁ የቆየሁት አብርሃም ነበርኩ። በያላችሁበት ሰላም ሁኑ። በቂ ውሃ ጠጡ። በቂ ውሃ በመጠጣት ህይወታችሁንና ጤናችሁን አሻሽሉ። ቻው።